ሰላም በዚህ ቪዲዮ ሌክቸር ደግሞ የምናየው እንግዲህ ሁለተኛውን ቲዮሪ ነው ማለት ነው። ሪያሊዝም ከእውነታው እውነታ ምንድነው የሚለው ጋር የሚያተኩር ቲዮሪ ነው። ይሄ ሪያሊዝም የሚለው ጋር ስናይ ኢንተርናሽናል ላው ዲፕሎማቲክ ሂስትሪ ዋዝ ትራንስፎርምድ ቱ አን ኢንቴሌክቹዋል አጀንዳ ዊች ፕሌስድ ፓወር ኤንድ ሰልፍ ኢንተረስት አት ዘ ፍሮንት ኦፍ ኮንሰርን ነው። እዚህ ጋር ምንድነው ሰልፍ ፕሌስ ፓወር ወይም ስልጣንን ወይም ሰልፍ ኢንተረስት የምንለውን ነገር ምንድነው በቅድሚያ ማስቀመጥ። ምክንያቱም ሆኖታ ያ ነው። አንድ ሀገር ከሌላ ሀገር ጋር ሪሌሽን ስታደርግ ምንድነው ለሞራል ብላ አይደለም ወይም ለሌላ ሀገር ለዓለም አይደለም። ምንድነው ናሽናል ኢንተረስቷን ለማስጠበቅ ነው ወይም ሰልፍ ኢንተረስቷን ለማስጠበቅ ነው። እንዲሁም ፓወር ስለምትፈልግ ነው ማለት ነው። እና እውነታውን ነው እዚህ ጋር ፓወርን በቅድሚያ ወይም ሰልፍ ኢንተረስት የሚለውን ነገር ቅድሚያ ማስቀመጥ ላይ ነው እዚህ ጋር ማለት ነው ሪያሊዝም የሚለው ነገር። እና ካር ምንለው ካር 20 years crisis በሚል መጽሐፉ በ1939 ነው ፐብሊሽ ያደረገው። ካርል called for a science of international relation once which would move away from what he saw as wishful thinking of liberal internationalism ነው። ሊበራል ኢንተርናሽናሊዝም ያልናቸው በፊት ያየናቸው ወይም አይዲያሊዝም ያልናቸው ምንድነው ዊሽፉል ቲንኪንግ ነው። በቃ ዝም ብሎ ማይሆን ነገር ምኞት ነው። እንደዛ አይነት ሐሳብ ምኞት ነው ያለው ይሄ ካር የተባለ ሰው ማለት ነው። 20 years crisis በሚለው መጽሐፉ ማለት ነው። So Karl text called for a move away from Ethiopian doctrine which he suggests which was based on unrealistic negation of power and its impact on international politics ነው። ይሄ ካርል እንግዲህ ኢትዮጵያኒዝም ብሎ ነው አይደል? ኢትዮጵያን ብሎ ነው አይደል? እነዚህ ሪያሊስቶች ማለት አይዲያሊስቲክ ወይም ሊበራሊስቶች ብለው የነበር ከሱ ወዴት ነው ሄደው? ይሄ ወደ አንሪያሊስቲክ ነው የሚለው። ይሄ አንሪያሊስቲክ የሆነ ኔጌሽን ነው፣ ሽንገላ ነው። እውነታ ያልሆነ ሽንገላ ነው የሚያለው ብሎ የጠራው ማለት ነው። ሶ ሪያሊስቲክ ምንላቸው አርጊው ዛት ቫሉስ አር ኮንቴክስት ባውንድ ናቸው። እነዚህ ቫሉዎች ምንላቸው ኮንቴክስት ባውንድ ናቸው። ዛት ሞራሊቲ ኢዝ ዋት ዲተርማይንድ ባይ ኢንተረስት ነው። ሞራሊቲ ምንለው ራሱ ኢቭን ሞራሊቲ ምንለው ነገር በኢንተረስት ነው ዲፔንድ የሚሆነው በምናገኘው ጥቅም ማለት ነው በፍላጎታችን and that the conditions of the present are determined by historical process ያሁኑ ኮንዲሽናችን የሚወሰነው በሂስቶሪካል ፕሮሰሳችን ነው የሚለው በበፊት በቀድሞ ሂደታችን ላይ የተመሰረተ ነው የሚለው and the formative assumptions of realism as a school of thought center on the view that the international system is anarchic in the sense that it is devoid of an all-encompassing authority international law or are non-binding and ultimately what inflectual no in the regulations of rational or relation between states. Realism locates its root farther back, citing Thucydides, Machiavelli and Hobbes ምንላቸው ማለት ነው ፋውንድ ቮይስ ናቸው። ሪያሊዝም ምንላቸው ምንድናቸው? በእነዚህ ሰዎች ነው በጣም እንትን የተባለው ማለት ነው። ኢንተርናሽናል ላው ምንለው ነን ባይንዲንግ ኤንድ አልቲሜትሊ ዋት ኢንፌክቹዋል ኢን ሬጉሌሽንስ ኦፍ ሪሌሽን ቢትዊን ስቴትስ ነው። እነዚህ ኢንተርናሽናል ላው ምንላቸው ዓለም አቀፋዊ መብት ምንላቸው ዓለም አቀፋዊ ህጎች ምንላቸው ነገሮች ምን ናቸው? ነን ባይንዲንግ ናቸው። ይሄን ማይጠቅሙ ናቸው። ምክንያቱም ኢንፌክቹዋል ናቸው፣ ጥቅም አልባ ናቸው ነው የሚለው ራይት። ጥቅም አልባ ናቸው ብሎ ነው የሚያምኑት እነዚህ ሪያሊስቶች። ሃንስ መርጎቱ የሚባለው ሰው ደግሞ በጣም ከባድ ሰው ነው። ቅድም ጀምራችሁ አይታችሁት ከሆነ ምን ይላል መሰላችሁ? አሰርዛት ሪያሊዝም ነው የሚከተለው፣ ሪያሊዝም ነው እውነታውን ነው እንቀጭዋን ነው። assumes that its key concept of interest defined as power is an objective category which is universally valid ነው። ፓወር ምንድነው ነገር ዩኒቨርሳሊ ቫሊድ ነው፣ በጣም የምንፈልገው ነገር ነው፣ የሚፈለግ ነገር ነው፣ እውነታ ነው። but it does not endow that concept with the meaning that is fixed once and for all ነው የሚለው። so international politics ምንለው like all politics what is the struggle for ፓወር ነው ብሎ የሚጠራው ይሰውዬ ማለት ነው።
እነዚህን ሰዎችን ግን ያዟቸው በየእንትኑ ብትይዟቸው የተሻለ ነው። አይዲያውን ሞር ተረዱት፣ ግን ሰዎችን ብትይዟቸው። ሃንስ መርገታው አሁን ይሄ ሪያሊስቲክ ቢሊቨር ነው ማለት ነው። እውነታውን ነው የሚናገር። ልክ አይዲያሊስቲክ ደግሞ እነማን እንደነበሩ ብትይዟቸው የተሻለ ነው። ለፈተና ሜቢ ከመጡ ከመጡ ማለት ነው። ሶ the realism expressed by Morgan to purports to be scientific and explanatory ነው። እንግዲህ ሪያሊዝም የምንለው ነገር ምንድን ነው? ከሳይንቲፊክ ወይም ኤክስፕላናቶሪ ነው የሚለው። So the theories of international relation must be consistent with the fact, and it is this which must be what ultimate test to the validity of theoretical statement. ኢንተርናሽናል ሪሌሽን የምንለው ምንድን ነው? ትክክለኛ ቋሚ የሆነ ቀጣይነት ያለው ነገር ነው መሆን ያለበት፣ ከውስጥ ያለ ማለት ነው። ቫሊድ የሆነ ቲዮሪ መሆን አለበት ነው የሚለው። ላይክ አዘር ሪያሊስቲስ ሂንስ assumes a clear separations of fact and values። ይህ ቫሊዩ በቃ ቫሊዩን ከፋክቱ ለይቶ ማውጣት፣ ቲዮሪውን ከፕራክቲሱ ማውጣት ነው የሚለው። እና ይህ ሰውዬ ደግሞ ሄድ ላይ ቡል የምንለው ደግሞ ክሪቲሳይዝ ማርጎንቱስ አፕሮች ነው። ይህ ሰውዬ ማርጎቱ የሚባለውን ሰውዬ ተቃውሞታል፣ ክሪቲሳይዝ አድርጎታል። ማለት ስቴቶች በቃ የሚፈልጉት ፓወር ነው ምናምን የሚለውን ነገር ይህኛው ሰውዬ ክሪቲሳይዝ አድርጎታል። እስቲ እናየው ምን ብሎ ነው ክሪቲሳይዝ ያደረገው። ሂዝ ኮንሰርን ዋዝ ዘ ሪሌሽን ቢትዊን ስቴትስ ኩድ ኖት ቢ ሪዲዩስድ ቱ ሜዥረብል አትሪቢዩት ኦፍ ፓወር ኦፍ ሞዴል ኦፍ ዲሲሽን ሜኪንግ። ይህ ማርጎቱ ያልነው በቃ ፓወርን የሚፈልጉት በቃ ግጠም ነው የሚለው ማለት ነው። ገጥማ አሸነፍ ጀስት ፓወር አገኘ ነው የሚለው ይህ ማርጎት የምንለው። እና ይሄ ደግሞ ሄድ ላይ ቡል የምንለው ሰው ደግሞ ምን ነው የሚለው ስህተት ነው የሚለው። ምክንያቱም ምንም እንኳ ስቴቶች ሰልፍ ኢንተረስት ቢኖራቸው ማለት ፓወር እንዲኖራቸው ቢፈልጉም ግን ምን መሆን ይችላሉ? በዲሲሽን በተለያየ ውሳኔዎች ምን መሆን ይችላሉ? ወደ ዲሲሽን ሜኪንግ ወደ አንድ መምጣት ይችላሉ ሚል ሀሳብ ነው ያለው ማለት ነው። ሶ ቡልስ ምንለው ሰው አናርቺካል ሶሳይቲ ነው። ፈርስት ፐብሊሽድ እንግዲህ በአናርቺካል ሶሳይቲ አናርቺካል ሶሳይቲ የሚል መጽሐፍ ነው ያለው ማለት ነው። በ1977 በሚል መጽሐፉ ነው የተቃወመው ይህን ሰውዬ። ሶ ኬም ቱ ሪፕሬዘንት ዋት ሰብስኩዌንትሊ ሃዝ ቢን ሪፈርድ ቱ አስ ኢንግሊሽ ስኩል demarcated from the United States dominated realist and scientific perspective mainly through its normative approach to the subject. እና by the late 1950ዎቹ በ1950ዎቹ መጨረሻ ላይ ወይም 1960ዎቹ መግቢያ ላይ ማለት ነው we see disciplines dominated by realistic conceptions of international reality። ብዙ ዲሲፕሊኖችን አይተናል ነው የሚለው ሪያሊስቲክ የሆኑ እውነታን የሚከተሉ ማለት ነው። ሪያሊዝም የምንላቸው ጌንድ ሞመንተም ዲዩሪንግ ዘ ሰከንድ ወርልድ ዋር ነው። እነዚህ ሪያሊዝም የምንላቸው ኃይል ያገኙት መቼ ነው መሰላቸው? በሁለተኛ ዓለም ጦርነት ነው ማለት ነው። ምክንያቱም በዛ ጊዜ ምንድን ነው እነዚህ አይዲያሊዝም የምንላቸው ወይም ሊበራሊዝም የምንላቸው ወድቀው ነበረ፣ ሀሳባቸው ውድቆ ነባቸዋል። ከዛ ወዲህ እነዚህ ሪያሊዝም የምንላቸው መጡ ማለት ነው። So account how and why the worst conflict in known history originated after period of supposed peace and optimism። ለምንድን ነው እነዚህ አይነት ከሰላም ከብዙ ጊዜ ሰላም ወይም ጥሩ ነገር በኋላ ለምንድን ነው ጦርነት የሚመጣው የሚለውን ነገር ነው አናላይዝ ያደርጉት ማለት ነው። So as its name suggests, advocates of realism purports it reflects the reality of the world and more effectively accounts for change in international politics. እዚህ እንግዲህ ስሙ እንደሚያመለክተው ሪያሊዝም ነው ሪፍሌክት የሚያደርገው ነው ሪያሊቲውን ነው እውነታውን ነው በቃ በዓለም ላይ ያለውን እውነታ ነው አይደል? እና ቶማስ ሆብስ ምንለውም ምን ነበር ብለናል ባለፈው ኮንቲኒዩዋል ፊር ነው ምናምን ፑር ነው ምናምን እያለን ስንል ነበር። ፔሲሚስቲክ የሆነ ቪው እንዳለው ወይም ሪያሊስቲክ ነው
እና እዚህ ጋም አንደኛው የሪያሊስቲክ አድቮኬተር ነው ማለት ነው ቶማስ ሆብስ ምንለው። So he described human beings as living in an orderless state of nature that he perceived as a war of all against all ነው። እና የሰው ልጆች ሆብስ ምን የሚለው የሰው ልጆች የሚኖሩት ምንድነው የሆነ ኦርደር በሌለበት ትዕዛዝ በሌለበት ህግ በሌለበት ነው የሚኖሩ ዓለም የሚኖሩ። ስለዚህ እርስ በርሳቸው ይገጥማሉ ነው የሚለው ወደ ጦርነት ይገባሉ ብሎ ነው የሚያምነው ይህ ሆብስ ምንለው። To remedy this he proposed that a social contract was required between rulers and peoples of state to maintain relative order። ስለዚህ ነገር ለማስተካከል ሶሻል ኮንትራክት ወይም የማህበረሰብ ስምምነት ያስፈልገናል። ራይት የተለያየ ህጎችን ማውጣት አለብን ሰላምን ለማስፈን ብሎ ነው የሚያምነው ማለት ነው። ሌላ ደግሞ ከንዝ ዋልትስ ምንለው ሰው ነው። ከንዝ ዋልትስ ምንለው ደግሞ ዲፋይን ኒዮ ሪያሊስቲክ አጀንዳ and absolutely dominated the discipline and some would argue so to the present day ነው። so ኒዮ ሪያሊስቲክ ብሎ ምንጠራቸው አጀንዳ ነው የሚከተለው ማለት ነው ከንዝ ዋልትስ። Waltz focus on the international system itself and seek to provide structuralist account of its dynamic and constraint imposed on the state behaviors። እንግዲህ structuralistic የሆነ አቋም ነው ያለው ማለት ነው። So international system is for Waltz anarchical and heinous, perpetually threatening and conflictual። ይሄ በዋልትዝ ምን ነው የሚለው ኢንተርናሽናል ሲስተሙን አናርቺካል ነው። በቃ የበላይ አካል የለውም፣ የበላይ አካል ሆኖ የሚያስተዳድር የለውም። ስለዚህ ሁሌም ቢሆን ምን ያለበት ትሪትኒንግ ፍራቻ ያለበት መስጋቻ ያለበት እና ደግሞ የሆነ ሁሌ ኮንፍሊክት ያለበት ነው የሚለው። ሶ ኢንተርናሽናል ሲስተም ኢዝ ፎር ዋልትዝ አናርቺካል ኤንድ ሂነስ perpetual threatening and conflictual ነው የሚለው። what is of interest to ዋልትዝ ለዋልትዝ እንግዲህ ኢንተረስት ምንለው ነገር ምንድነው ስንል is the imperative of the international system and the distributions of capability within it ነው። ኢንተረስት ምንለው ነገር እንግዲህ the capability within it ነው። አቅም እንደ አቅም ይለያያል ነው የሚለው። this is in its structural account but it is an account that markedly differ in approach and substantive content from the new Marxist structures። እንግዲህ እኛው ዲፔንድ የሚሆነው depend on the approach ነው differ in approaches ነው የሚለው ኒዮ ማርክሲስት ስትራክቸራሊዝም ጋር የተያዘ ነው ማለት ነው። so it has much akin to realism እንግዲህ ከሪያሊዝም ጋር በጣም የተገናኘ ነው ማለት ነው ይሄ ኒዮ ማርክሲስት ስትራክቸራሊዝም ነው and must therefore be placed within that perspective. so war seems more common than peace ነው to realistic indeed they see war is inevitable ነው። እንግዲህ በሪያሊስቲኮች ስናይ በቃ ጦርነት ምንለው ነገር ምንድነው ኮመን ነው በቃ ያለ ነገር ነው። ከምን ከሰላም ይልቅ በቃ ጦርነት ምንለው ነገር ያለ ነገር ነው። ስለዚህ ሪያሊስቶች ምንድነው ሁሌም ምንድነው በቃ ዋር ምንለው ነገር ጦርነት ምንለው ነገር አይቀሬ ነገር ነው ብሎ ነው የሚያምኑት። so one central area that set realism and liberalism apart is how they view human nature ነው። እንግዲህ ሂውማን ኔቸር እንዴት ነው ሜሪት የሚለው ነገር ነው ማለት ነው። ሶ ሪያሊስቲክ ምንላቸው በአጠቃላይ ስናይ do not typically believe that human beings are inherently good or have the potential for good that are liberal do right። እነዚህ ሊበራሎች ምንድነው የሚሉት ሪበላሎች እዚህ አስተውሉ። ሊበራል ምንላቸው የሰው ልጅ ምንድነው ጥሩ ነው መልካም ነው ጦርነት አይፈልግም ምናምን ነው የሚሉት። ሪያሊስቶች ምንድነው የሰው ልጅ ጥሩ ነው ብላ ያምኑ right ባድ ነው የሚሉት። እንዲሁ ደግሞ ሌላ ደግሞ እዚህ ጋር ፒፕልስ አር ሰልፊሽ ነው። እነዚህ ሪያሊስቶች የሚያምኑት ምን ነው ፒፕሎች ሰዎች ሰልፊሽ ናቸው ቢሄቭ አኮርዲንግ ቱ ዜር ኦውን ኒድ ዊዛውት ኮንሲደሪንግ ቴኪንግ ኢንቱ አካውንት ዘ ኒድ ኦፍ አዘርስ። የሌሎችን ጥቅም ሳይሆን የራሳቸውን ጥቅም ለራሳቸው ጥሩ ፍላጎት ወይም ጥሩ ነገር የሚሰጣቸው ከሆነ ብቻ ነው የሚለው። እነዚህ ሰዎች ብልጥ ናቸው የሚለው ሪያሊስቲክ እውነታዎችን ቀጭንቀጫ የሚናገሩት ማለት ነው። ቢሊቭ ኮንፍሊክት ኢዝ አንአቮይደብል። ስለዚህ ግጭት ምንድነው የማይወገድ ነገር ነው ነው የሚሉት። perpetual and so war is common inherently to humankind
ሁሌም ቀጣይነት ያለው ጦርነት ይኖራል እና ለሰው ልጆች ጦርነት የምንለው ነገር ምንድነው? በቃ እንደ ኢንሄረንት ነው ወይም ሁሌም ያለ ነገር ነው፣ ተራ ነገር ነው። እነዚህ ሪያሊስቶች እንግዲህ ምንድነው is primary about domination as opposed to cooperation between states። እንግዲህ cooperation of between states የሚለውን ነገር ምንድነው? ይህን ነገር አይቀበሉም፣ ኦፖዝ ያደርጋሉ። ራይት ኦፖዝ ቱ ኮኦፕሬሽን ቢትዊን ስቴትስ ነው። እነዚህ አገሮች የተለያዩ አገሮች በአንድ ላይ ሆነው ይሰራሉ ምናምን የሚለውን ነገር አይቀበሉም፣ ኦፖዝ ያደርጋሉ። ምክንያቱም ሁሉም ሰልፊሽ ነው፣ ሁሉም ስቴት ሰልፊሽ ነው። ስለዚህ በአንድ ላይ መስራት አይፈልግም፣ ሰልፊሽ ናቸው ነው የሚሉት እነዚህ ሪያሊስቶች። እንግዲህ እነዚህ ኔጌቲቭ ግን አላቸው፣ እንቀጭንቀጯን ቢያወሩም ግን አንዳንዴ ዛጥ የሚላቸዋል የሚሳሳቱት። እሱ እናያለን እስኪ። ሪያሊስቲክስ ሌንስ ማግኒፋይስ ኢንስታንስ ኦፍ ዋር ኤንድ ኮንፍሊክት ኤንድ then uses those to paint a certain picture of the world። እንግዲህ እነዚህ ሪያሊስቶች ምንላቸው በቃ ሁሌም ዋር እንዳለ ኮንፍሊክት እንዳለ ነው። በቃ በዚህ መነጽር ነው የሚያዩት ማለት ነው። ራይት ወይም ዓለም የሚስሉት በቃ ሁሌም እንደ ጸብ እንዳለ ሁሌም ግጭት እንዳለ ነው ማለት ነው። በዛ አይነት ሌንስ ነው የሚያዩት ማለት ነው። they arrive at more pessimistic view ነው። በጣም ፔሲሚስቲክ ናቸው። ፔሲሚስቲክ ማለት ምን ማለት እንደሆነ ታውቃላችሁ መቼም። ፔሲሚስቲክ ማለት ሁሉ የሚመጣውን ነገር ወደፊትም የሚመጣውን ነገር በጥሩ ነገር አይመጣም ብሎ የሚያስቡ ኤክስፔክት የሚያደርጉ ማለት ነው። right due to their focus of the centrality of the state and its need for security and survival in an anarchical system where it can only truly rely on itself። እንግዲህ ስለዚህ አናርቺካል ሲስተም ላይ ምንድነው ከአንድ ላይ ኮሌክት ሰርኪት ማለት በአንድ ላይ ለአንድ ላይ የሆነ በቃ ስቴቶች በአንድ ላይ ከመስራት ይልቅ ምንድነው በቃ የራሳቸውን ሪላይ ኦን ኢትሰልፍ ነው፣ በራሳቸው ብቻ ነው ማለት ነው እንትን የሚሉት። ሶ ዲስክራይብ ኢንተርናሽናል ሪሌሽን አስ ኤ ሲስተም ዌር ዋር ኤንድ ኮንፍሊክት ኢዝ ኮመን ኤንድ ፔሪድ ኦፍ ፒስ አር ሜርሊ ታይም ዌን ስቴትስ አር ፕሪፔሪንግ ፎር ፊውቸር ኮንፍሊክት። እንግዲህ ኢንተርናሽናል ሲስተም ምንለው በዚህ ሪሌሽን ምንለው ልክ እንደ ሲስተም ያዩትና ኮንፍሊክት እና ዋር ምንለው ነገር አይቀሬ ነገር ነው፣ ኮመን ነው፣ ያለ ነገር ነው። እና ደግሞ አንዳንድ ጊዜ ደግሞ ሰላም ይኖራል ነው የሚሉት። ሰላም የሚኖረው ለምንድን ነው? ለጥቂት ጊዜ አንዳንዴ ነው። ለምንድን ነው? ለቀጣዩ ጦርነት እስከሚዘጋጁ ነው የሚሉት። ቀጣይ ጦር መሳሪያ እስከሚያዘጋጁ ወይ የሆነ ነገር እስከሚኖራቸው ነው እንጂ ሁሌም ጦርነት አለን የሚሉ ሪያሊስቶች። ሊበራሎች ደግሞ ምን ይላሉ? ቅድም ያየናቸው ወይም አይዲያሊዝም ወይም ሊበራሊዝም ያልናቸው በሌላኛው ቪዲዮ ያየናቸው ማለት ነው። እነዚህ ሁልጊዜ የሰው ልጅ ጥሩ ነው ምናምን እያሉ የሚሰክሱት ማለት ነው። እነዚህን ስናይ ሊበራልስ ሌንስ ብለር አውት ኤሪያስ ኦፍ ዶሚኔሽን ኤንድ ኢንስቴድ ብሪንግ ኤሪያስ ኦፍ ኮኦፕሬሽን ኢንቱ ፎከስ ነው። እንግዲህ እነዚህ የሚያዩት መነጽር በምንድን ነው? በቃ ሁሌም ስቴቶች ምን ሲያደርጉ ኮኦፕሬት ሲያደርጉ በአንድ ላይ ሲሰሩ በአንድ ላይ በቃ ሲያድጉ ምናምን ነው የሚያዩት። ሼር አን ኦፕቲሚስቲክ ቪው ኦፍ ኢንተርናሽናል ሪሌሽን ኦፕቲሚስቲክ ነው ቪው ነው ያላቸው ማለት ለሚመጣው ነገር ጥሩ የሆነ እይታ። የሰው ልጅ በቃ በአንድ ላይ ይሰራል፣ ጥሩ ኑሮ ይኖራል ምናምን የሚሉት ወይም ሀገሮች በአንድ ላይ ሆነው ጥሩ ዓላማ ሊኖራቸው ይችላል፣ ስኬት ማሳካት ይችላሉ፣ በሰላም መኖር ይችላሉ ነው የሚሉት። እነዚህ ሊበራል ምንላቸው ወይም አይዲያሊዝም እንላቸዋለን በሌላ አጠራር። ሶ ቢሊቭ ዛት ወርልድ ኦርደር ካን ቢ ኢምፕሩቭድ ነው። የዓለም ጸጥታ ሰላም ይሻሻላል ዊዝ ፒስ ኤንድ ፕሮግረስ ግራዱዋሊ ሪፕሌሲንግ ዋርስ ነው። ራይት ኢትስ ኢምፖርታንት ቱ አንደርስታንድ ዛት ዜር ኢዝ ኖ ሲንግል ሊበራል ኦር ሪያሊስቲክ ቲዮሪ። እንግዲህ እዚህ ልናየው የሚገባ ሲንግል የሆነ ሊበራሊዝም ወይም ሪያሊስቲክ ቲዮሪ የለም። ሶ ስኮላርስ ኢን ዘ ቱ ግሩፕ ሬርሊ ፊውሊ አግሪ ዊዝ ኢች አዘር ነው ኢቨን ዞስ ሁ ሼር ዘ ሴም አፕሮች። እንግዲህ እነዚህ ስኮላርሶች በተለያየ አግሪ ሆነዋል። ቦዝ ሪያሊዝም ኤንድ አይዲያሊዝም እንግዲህ ሼር የሚያደርጉት ነገር አለ አይደል? የሚጋሩት ነገር መቼም የሆነ ብቻውን የቆመ አንድ ቲዮሪ መቼም የለም በዓለማችን። ምንም ነገር
ብቻውን የቆመ ነገር የለም ሼር የሚያደርገው ነገር አለ እና እዚህ ጋር ስናይ both realism and liberalism have been updated to more modern version እነዚህ ሪያሊዝም ሊበራሊዝም የሚባሉት የተወሰነ ማሻሻያ ከሁለቱም ተደርጎ አዳዲስ እንትኖች መጣዋት ቲዮሪዎች ምን ይባላሉ ኒዮ ሊበራሊዝም ኤንድ ኒዮ ሪያሊዝም ይባላል ሌላ ቲዮሪ አለ ማለት ነው ምክንያቱም አንዳንዴ ሪያሊዝም ምንለው ዛጥ የሚለው ነገር አለ የአይዲያሊዝም ምንለውም ዛጥ ወይም ሊበራሊዝም ምንለው ዛጥ የሚለውን ነገር አስተካክሎ አዲስ ኒዮ ሊበራሊዝም የሚመስል ነገር ሚናገር ማለት ነው የሰው ልጅ በጣም አሪፍ ባህሪ ያለው ምናምን ብሎ ከመሰከስም አንዳንዴ ደግሞ የሰው ልጅም ሁሌም ጦርነት የሚፈልግ ብሎ ከማጠጣልም የሆነ የሚሸሻል ነገር አሸሽሎ አፕዴት አድርጎ ኒዮ አዲስ የሆነ ሊበራሊዝም ወይም ኒዮ ሪያሊዝም ይባል ቲዮሪ አለ that represent a shift in emphasis from their traditional roots እንግዲህ ከስር መሰረቱ ታይቶ ማለት ነው ወይም መሸሻል ተደርጉበት ማለት ነው so both liberalism and realism consider the state to be what dominant actors in international relation እንግዲህ እነዚህ ሪያሊዝም ወይም አይዲያሊዝም ምንላቸው ስቴትን እንደምን ነው የሚያዩት ማለት ነው ዶሚናንት አክተር ኢንተርናሽናል ሪሌሽን ነው የሚያዩት ማለት ነው ራይት ልክ እንደ ዶሚናንት አክተር ነው የሚያዩት እንደ ትልቅ ተዋናይ ዋና ተዋናይ ነው አገር የሚያዩት and typically regard as possessing ultimate power ነው also liberalism does add a role for non-state actors such as international organizations ስለዚህ ኢንተርናሽናል ሪሌሽን ምንለው እንግዲህ ይሄን ይመስላል ማለት ነው this includes the capability to enforce decisions such as declaring war on another nation ጦርነት በሌላ ሀገር ማወጅ conversely treaties እንግዲህ ትሪቲዎች ስምምነቶች that may bind a state to certain agreement በሆነ agreement ስምምነት የሚደርስባት እነዚህ ሁሉ ያጠቃልላል ማለት ነው ሊበራሊዝም ላቸው argue that organizations are valuable in assessing states እነዚህ ሊበራሊዝም ላቸው argue that organizations are valuable in assessing or assisting state in formulating decisions and helping to formalize ነው ኦርጋናይዜሽን ምንላቸው ሊበራሊዝም ላይ ኦርጋናይዜሽን ምንላቸው በጣም ወሳኝነት አላቸው ምክንያቱም ሀገሮችን ስቴቶችን አሲስት ያደርጋሉ ያግዛሉ በተለያየ ዲሲሽኖችን በማውጣት ፎርሙሌት በማድረግ helping to formalize cooperation ባንድ ላይ እንዲሰሩ በማድረግ that lead to peaceful outcomes ስለዚህ አገሮች ሰላም እንዲሆኑ ባንድ ላይ እንዲሰሩ ጥሩ የሆነ ዲሲሽን ፎርሙሌት እንዲያደርጉ ምን ያደርጋሉ ማለት ነው ኦርጋናይዜሽኖች ወይም እነዚህ ዓለም አቀፍ የሆኑ ልክ እንደ ሌግ ኦፍ ኔሽን ያሉ ምኖች ድርጅቶች ያስፈልጉናል ነው የሚሉት እነዚህ ሊበራሊዝሞች ናቸው ወይም አይዲያሊዝም ሊበራሊዝም ማለት አይዲያሊዝም ነው ተመሳሳይ ናቸው ሪያሊስቶች ደግሞ ምን ይላሉ ስንል believe states partake in international organization only when it is their self interest to do so እና እነዚህ ሪያሊስቲኮች የሚያምኑት ስቴቶች በቃ የሚሳተፉት አንድ ነገር ላይ የሚሳተፉት የሆነ ኦርጋናይዜሽን ኢንተርናሽናል የሆነ ኦርጋናይዜሽን እንዲኖራቸው የሚፈልጉ ምንድነው በቃ ሰልፍ ኢንተረስታቸው በቃ ሲጠበቅ ነው ማለት ነው ጥቅም ያገኙ ከሆነ ብቻ ነው ማለት ነው so many scholars have begun to reject these traditional theories over the past several decades because of their obsession with the state and the status quo እንግዲህ ብዙ ስኮላሮች እነዚህ ሁለት ቲዮሪ ሊበራሊዝም ምንላቸው ሪያሊዝም ምንላቸው ሪጀክት አድርገዋቸዋል ምክንያቱም የሆነ ስታተስ ኪው ነው የጠበቁ ነው ማለት የሆነ አይቀየሩም ማለት ነው የሆነ ማይቀየሩት ነገር አለ ማለት የሆነ መሸሻል አያረጉም አፕዴት አያረጉም ኦብሴሽን ዊዝ ዘ ስቴት ነው ሀገሪቷ ምንድነው ኦብሰስ የሆኑ ናቸው ማለት ነው ስለዚህ እነዚህ ተወግደዋል ማለት ነው ኦልሞስት ሶ እነዚህ ሊበራሊዝምና ሪያሊስቲክ ምንላቸው በርግጥ ሁሉም እንደ ራሳቸው እይታ እንጂ ሊበራሊዝም የራሱ የሆነ ትክክል የሆነው ነገር አለው ስተት የሆነውም ነገር አለው ሪያሊስቲክም አሁን ትክክል የሆነው ነገር አለው ከዚህ ከሁለቱ ብቻ አንድ ላቱን ስታዩት በደንብ ስታዩት
በደንብ ትረዱታላችሁ ማለት ነው። The second one is structuralism and Marxism የምንለው ነው። ይህም በሌላ ቪዲዮ እናያለን።